ከጅብጥ ላ ጋር ከድንችና ከዙኪኒ ጋር ከፓስታ አልፎርኖ ጋር ከእንስላል ወይም አትክልቶች ጋር እንዲሁም ደግሞ ከአተር ፓስታ አልፎርኖ ጋር እና ሩዝ ጋር አረ ተወርቶና ተነግሮ የማያልቀበት ነው። የቤሻሚል ያ ክሬም በጣሊያን ሀገር ሆነ በሌላ ሀገር በብዙ ብዙ ብዙ ቦታ ላይ ይገባል። ሰላም እንዴት ዋላችሁ የቻናሌ ቤተሰቦች የሚያገሬ ልጆች? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ይዤላችሁ የመጣሁት ያው ወደ ምግቡ ደግሞ አንዳንድ ጊዜ ብንገባ ጥሩ ነው። የቤሻሚላ ክሬም በቀላል ዘዴ እውነተኛው የጣሊያኑ አሰራር ይዤላችሁ መጥቻለሁኝ። ይዤው የቀረብኩት እቃዎች ቅቤ፣ ዱቄት፣ ጨው፣ ወተት እና ገውዝ ነው። ያው ልኩን ጽፌላችኋለሁ። እንደ ቤተሰቦቻችሁ እንደ ብዛቱ መስራት ትችላላችሁ። ዋናው እንዴት አድርጌ እንደምሰራ ወደ አሰራሩ እንሄድ። በቅድሚያ ድስታችን ላይ ቅቤው እናደርግና እናቀልጠዋለን። ከዛ በኋላ ዱቄቱን እንጨምራለን። እንደምታዩት በደንብ አድርገን ማሸት አለብን። ከዛ በኋላ ወተቱን ቀስ እያረግን እየጨመርን እናማስለዋለን። ማማሰል ግን ማቆም የለብንም እንዳይጓጉልብን። ይህንን የቤሻሚላ ክሬም እንዲሁም ሌሎችም ያስተማረችኝ አማቴ ነች። በእውነት ውዶቼ በጣም ጥሩ አማት አለችኝ። ያው የእሷን መርህ እየተከተልኩ ነው የምሰራው ለማለት ነው።
እንደምታዩት ወተቱን ሁሉን አላደረኩም ትንሽ በትንሽ ያደረግ ነው ማድረግ ያለብን። እዚህ ላይ ቀስ ያረግነ ማብሰል አለብን። እሳቱን እየጨመርንም እየቀነስንም ለጓጉልብን ደሞ ድስታችንም እንዳይዝ እጃችን ደሞ ማቆም የለበትም። አሁን ምን ጨምረው ጨው ነው። ጨው እኔ አንድ የሻይ ማንኪያ ነው ያረኩት። እናንተ እንደ ፍላጎታችሁ ወይም እንደ ቤተሰቦቻችሁ ማድረግ የምትችሉት። አሁን እንደምታዩት በወጥ እንጨት ያማሰልኩ ነው፣ ምክንያቱም ቂጧ አካባቢ እንዳይዝብን በጣም መጠንቀቅ አለብን። ያውላችሁ አሁን ገውዝ ነው የምናረገው። ገውዝ የሌለበት ቤሻሜልያ ክሬም አይሆንም ትላለች አማቴ። እሱን እንደ ፍላጎታችሁ ብዛቱ የምታደርጉት ለማለት ነው።
ቪዲዮ እንደሚመቻችሁ ተስፋ አለኝ። ይሄ ነው የሁላችሁ የቤሻሚላ ክሬም ወነተኛው አሰራር ለማለት ነው። ጊዜያችሁ ወስታችሁ ለምትመለከቱልኝ በሁሉ ነገር ለምታበረታቱኝ እጅግ በጣም አመሰግናለሁ። አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። በጽጌቲዩብ ሁሉ ነገር አሳያለሁ ብየንም መከረው ከተሳሳትኩኝም አርሙኝ። በሉ በሚቀጥለው ቪዲዮ እስከምንገናኝ ደህና ዋሉልኝ። መልካምን ቀን መኝላችኋለሁ። አገራችንን ሰላም ያርግልን፣ ዓለማችንን ሰላም ያርግልን። ከዛ አቃችን ላይ እንገለብጣለን። ከላይ ደግሞ ትንሽ ጋውዝ እነሰንስበታለሁ። በሉ ቻው ቻው። Thank you.